ትክክል ስትመጣ ምን እንደምታረጋለ ኮንፊዥን ዘግድ ይሁን ትክክል ትክክል ምንሽ መጣለ አያስጨንቀትም አይደል ብዙዎቹ ከመጡ በኋላ ነው የሚያስቡት አብርኔ ምን ላርክ ከዛ ምን ይመስል ድንገት ወደ ልጅ ወልመጣ ልጅ ተንደርዶ ይሉ እየተጋጨ በልጁ ጥፋት ያኛው ሊመጣችሁለት አሃ ተንደርዶ በር ይጋጫል በረት መታለታል ተንደርዶ ከረከቦት ይጋጫል ረከቦት መታለ ልጁ ምን ያስተማርከው ነው በራሱ ጥፋት ሌላሱ እንዲመታለት አሁን ሐሳቡ ግን ምንድነው ልጅ የሚማረው ላይ ልጁ እኮ ይበላላችሁ ያለው ስለፈለገ ሳይሆን ምቀኝነት ነው ሌላሱ እንዳይበላ ነው አዩ ሌላ ይሄን የሰማውቀን ወይ ተበልተናል አልኩ በጣም ፈልጎ አይደለም ርቦት አሰኝቶ ሳይሆን ይበላው አሁን ቤት ስትገዛና ምድባስ ትገዛለህ ሰው ልታሰጥ ሊፍታሰጥ በቃ አንተ ብቻ ነው አልተማርክ ከሰው ጋር ሸራጉ ምን አልተማርክ ቶፕ ውሃ አብራቹን ለመስራት የምትፈልጉ አዲስ ደንበኞችን ሰንጋብዝ በደስታ ነው ስልክ በ0983 831919 0901 171717 ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂንጻ አምስተኛ ፎቅ ላይ ብቅ ይበሉ ቶፕ ውሃ አገር በትምህርት ጥራት መሰረትነት ትገነባለች ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው የተወደዳችሁ ኢትዮጵያውያን እንደምን አላችሁ የዛሬውን ዝግጅት አይታችሁ እንደማትጸጸቱ እርግጠኞች ነን ይህ ጀግና መፍጠር ነው ተመልካቾቻችን ያው የማን ያዘዋል ሸቱን ኢንተርቪው ከኔ ጋር ያደረገውን ቆይታ ብዙዎቻችሁ ወዳችሁታል ስለዚህ እኛም ከዚህ በኋላ ለእናንተ ቢያንስ በወር አንዴ ወይም ሁለቴ የስብና ግንባታ መምሮችን እያመጣን እናንተን ለማነቃቃት ለተሻለ ዓላማ እንድትነሱ ለማሰለፍ ዛሬ ፍጼን ጋብዘነዋል ፍጼ ነገሮችን የሚገልጽበት መንገድ በጣም ይገርማል በጣም ቀለል አድርጎ እንድንስቅ ማለት አስበነው ወይ ጉድ ይሄ ነው እንደ ያለ እንድንስቅ በሚያደርግ መልኩ ነው ሐሳቡን የሚያብራራውና በጣም ቆንጆ ቆይታ ይኖረናል ብዬ አስባለሁ ከባባር ጥያቄዎች ነው ያዘጋጀሁት ምንም ችግር የለም ከባባር መልሶች ተዘጋጅቻለሁ በጣም አሪፍ አንድ ጥያቄ የመጀመሪያ መግቢያ ጥያቄያችን ከበድ ካለውን ጀምር ወይስ ቀለል አድርገን እንጀምር ከባድ አድርገን እንጀምር አዎ አንድ በእንግሊዝኛ የሚባል ነገር አለ if people don't call you crazy your dreams are not big enough ይላሉ አንዳንዴ ነጮቹ ምን ማለት ነው እንደው ዝም ብዬ በኔ የትርጉም ችሎታ ስመለሰው ህልም በጣም አንተ እብድ ነህ ካላስ ባለ በስተቀር እንደው ትልቅ ህልም አይደለም ማለት ነው በትልቁ ካለምክ በቃ እብድ ነህ ይሏል ሰዎች እብድ ነህ ካሉ ህልም ትልቅ ነው ማለት ነው እንደማለት ይላሉና የግድ በትልቁ ማለም አለበት የሰው ልጅ እነት ነው አሁን ከህልም ጋር ቆስ ይገናኝ ለምሳሌ አንድ ሰው ያልማል ካልን የሌለ ነገር ነው ያለው ማለት አሁን ያለነው እኮ ኑሮን ያናልሙ ስለዚህ ለምሳሌ ራይት ብራዘርስ አውሮፕላን መስራት ሲያልሙ አውሮፕላን ማንንም አስወቅ ኦኬ ይሆናልን ብሎ ያስቡ ስለዚህ ምታልሙ አሁን የሌለ ወደፊት በጥረትና በትጋት የሚመጣ ነገር ነው ስለዚህ አለምክ ማለት እንደግለሰብ ደግሞ አንተ ነህ ቪዥዋላይዝ የምታደርገው አንተ ውስጥ ነው ፒክቸሩ ያለው አጥባ ታሳየው ነው ሰውየው አይደል ፕሪንት አርግ እንደ ፎቶ አው በቃልም ብዙ አታስረዳም ገልጸ ብዙ ሰዎች በቃል ሊረዱ ይችላሉ ብዙዎች ሪዚስት ያደርጋሉ አንዳንዶች እንደውም አይረዱ ስለዚህ አንተ እንደዛ ብለህ ስታወራ አስቦ ያን ፈረስ ብርቅ ሆነበት ሰዓት መኪና ጥቂት በነበረበት ሰዓት በአይሮፕላን ብለህ ስታስብ ልክ ይሄው ማለት በቃ አብዷል ይሰውየ ነው የሚለው ስልክ ሲታሰብ ዝም ብለህ አስበው ይብርም ያስረዳል ነገር ስልክ ሲታሰብ ሰው በብዙም ፖስታ ቤት ሄደ ደብዳቤ ፍቅርም ይሁን የቤተሰብ ምናምን ልከ ነው እሱ ራሱ አስቸጋሪ በነበረበት ዘመን ስልክ ሰዎች ሲያስቡ እብድ ያሰኝቷቸዋል ይሄ እንዴት ነገር አይሳካም ብለው ለምሳሌ ሲኒማ ቤት ሰይጣን ቤት የተባለው ምንድነው ሲኒማ ቤት ሲመጣ እኮ ሰው እንኳን መቀበል አይደለም የሰይጣን ቤት ብሎ ያሰቡ ነበር አዩ አይቷል ምን ያንዴ ስለዚህ ነው ብዙ ነገር ራይስ ታስቀምጥ ህልምስ ታስቀምጥ ነው ነገር አሳካል ነው ነገር ፈጥራሉ ስትል ያ ነገር ሂንቱ የላችሁ ፒክቸሩን ያላገኙ ሰዎች እብድ ነው ወቀይ ሰው የማይሳካ ነገር ነው ይሏል ከዚያ አንጻር ተነስተው በደንብ ለመግለጽ እንደዛ የሚሉትና ዋናው ፖይንት ግን ምንድነው ራይስ ታስቀምጥ ህልምስ ታስቀምጥ ሰዎች ያላዩትን አንተ ብቻ በአእምሮ ፒክቸሩን ያየኸው ነገርም ታስቀምጥ ከዛ ብዙዎቻችን ደግሞ ማየት ማመን ነው ስለምንል ካላየምን ህዝቤ ካላየምን አሁን ይሄን ነገር እንደዚህ እንደዚህ ያሳካል አምጣው ወይ በገንዘብ መጣህልብ ወይ ድርስ መጣህልብ ስደስ ያ ሰውዬ እስከምትደርስ ገንዘቡን እስከምታመጣው እናው እስከምታፈጠራው እስከምትፈጠረው ድረስ ግን ብዙ ሰው እብድ ነው
አይሳካለትም ጨርቁን ሌላ ነገር ሊል ይችላል ማለት ከዚህ አንጻር ተነስተው እንደዚህ የተገለጹት ነው ብዙ ጊዜ ህልምም እንደዚህ ነው በጣም ጥሩ ስለዚህ አሁን ትልቅ አልሞ ለምሳሌ ትልቅ ህልም ስታልም ትልቅ ጥረት ይጠይቃል ያን ለማሳካት ብዙ ውጣ ውረድ አለው አንዳንዴ ፌል ልታደርግ ትችላለህ ስለዚህ ነው ትልቅ አልሞ ፌል ከማድረግ በትንሹ አልሞ እሷን ማሳካት አይሻል አዎ ምንድነው ትልቅ አሁን ትልቅ ምንድነው ለምሳሌ አሁን ይሄ ነው ብዙ ጊዜ ሰዎች የሆነ ነገር ማድረግ ይፈልጋሉ ማሳካት ይፈልጋሉ እቺ የህልምና የግብን አለመለየት ነው እሺ ለምሳሌ ህልም ስታስቀምጥ ለምሳሌ አንድ ሰው ህልም እናስቀ ለምሳሌ እሸቱ አሁን ስታንዳፕ ኮሜዲያን ነው ሳትጀምር በፊት ማለት ነው ስታንዳፕ ኮሜዲ ሳትጀምር የሆነ ኢንጂው እየሰራ እንደሆነ ሰምቻለሁ ኢንጂው እየሰራ እኔ በአገር አቀፍ ደረጃ ተጽዕኖ የሚፈጥር የሚደመጥ ስታንዳፕ ኮሜዲያን ሆናለሁ ስትል ብዙ ሰዎች ትልቅ ነው ይነገራው ሚሳካ አይመስልም እንዴት አርጉ ብዙ ኮሜዲያን አሉ ቤት በኩል አርፎ ተጀምሮ ያቅም ሆኖ ያቅም ብሎ ያስባል ሰው ስለዚህ ትልቅ ህልም ታልማል ይሄ ብቻ አይከለክልም በአፍሪካ ትችላለ ባለም አቀፍ ደረጃ በታስቀምጣለ ማለት ነው ህልምን እሱ ትልቁ ራእይ ነው ቪዥን ፒክቸር ነው ትልቁ እሺ ፒክቸር ትልቅ ካልሆነማ ከዛ ካሉት እንዴት ተከውናቸዋል አሁን ለምሳሌ ራእይ የምንለው ድፍን የሆነ ለምሳሌ በሀገር አቀፍ ደረጃ የሰዎችን ህይወት በአሁን ተመንገድ የሚቀይር አሰልጣኝ መሆን ፈልጋለሁ እየሰነሳ ምንም ይል እውቀቱ የለም አሰልጣኝነቱ የለም ኮሚኒኬሽን የለም አሰልጠኛ አለቅ ማየር ባዶ ነው በጣም ትልቅ ነው ነገር ይወሳስከምጡ እሱን ታስቀምጥና እሱን ለማሳካት የሚሆኑ ደግሞ ግቦች አሉ አዩ ምን አንድ አባባል አለ እንደምንም ብለ ትልቁን ያለምን ተራራውጣና ባይ ዲፎልት ትልቁን ተራራውት ወጣቸው አዩ አባባሉ በህይወት ማሳካት የምትፈልገውን የምትመኘውን መሆን የምትፈልገውን ነገር አንዴ ዲዛይን አድርገው ቁጭ አድርገው ትልቅ ሊሆን ይችላል ማይነካ ይመስላል ማይደረስበት ይመስላል እሱን ቁጭ ታረጋለህ ከዛ ግቦች ታረጋለህ ለምሳሌ እሸቱ ስታንዳፕ ኮሜዲያን መሆን ፈልገው ምን መሳካት አለበት ስለዚህ ኮሜዲ ሾዎቹን ማየት አለበት አንድ ግብ ያስቀምጣል የሚነበብ ነገር ካለ እሱን ያነባል ግንኙነቱን ማስፋት ካለበት ግንኙነቱን ያሰፋል ያ ነገር እንዴት ተግባራዊ ይሆናል ገንዘብ የሚያስፈልግ ከሆነ ገንዘብ እንዴት እንደሚያገኝ ያስባል እነዚህ ግቦች አንዱ ስለ ኮሜዲ አንበስ ጨርስ አንድ ግብ አሳካ የሆነ ግንኙነት ፈጥረስ ጨርስ አንድ ግብ አሳካ ገንዘቡን ስታገኝ አንድ ግብ አሳካ እነዚህ ግቦች ሲደመሩ ትልቅ የመሰለ ነገር ያደርሰዋል ስለዚህ ራይ ትልቅ መሆን አለበት ያ ወደዛ መደርስበት በየት በኩል ይሉት እንግዲህ ግቦች ዘርዝረት አስቀምጣለ ማለት ነው እነዚህ ግቦች አንዱ ስታሳካ ልክ እንደ ደረጃ ማለት ነው ጣራ ላይ መውጣት ትፈልጋለ የት እንዴት ወጣለ 10ኛ ፎቅ ጣራ ላይ ወጣለው ብትል በምን ማጥጣ የግድም ያስፈልጋል ደረጃ ማለት ነው ግቦች ማለት ደረጃ ናቸው አንደኛ ደረጃ ሁለተኛ ፎቅ ደረጃ ሶስተኛ ደረጃ ይገር ከስ ብለ ሳታቀው ትወጣለ ስለዚህ በዚህ መልኩ ወደዛ ትወጣለ ማለት ነው አገር በትምህርት ጥራት መሰረትነት ትገነባለች ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው ትልቅ መሆን አለበት ወይ አዎ ትልቅ መሆን አለበት ራዕይ የሚያስፈልገው እኮ ትልቅ ደረጃ ለመድረስ ነው ራስን ለመለወጥ አካባቢን ለመለወጥ አገርን ለመለወጥ የምታለመው የምታስቀምጠው ነገር ነው ቢኒያም መቄዶንያን ብትመለከት ትልቅ ነው ራዕይ ይሄ ሁሉ የሚሳካ ይመስል እንደው ቤት ውስጥ ያሉ ሰዎች ሰብስበ ማኖር ከባድ ነው ያንንም ያህል ራዕይ ይዞ ሲነሳ ትልቅ ነው የሚሆን አይመስልም ግን አሁን ተመልከተው አንተ ትልቅ ራዕይ ይዘህ ስትነሳ የሚያግዙ ሰዎች በአካባቢ ይሰበሰባሉ የምታልፍበት መንገድ ይመቻቻል አንተ ብቻ ራዕይን አስቀምጠህ ሂድ ከዛ አሁን ቢኒያምን ማንንም አይረሳውም በኢትዮጵያ ታሪክ ብዙ ኢምፓክት ተፈጠረ ብዙ ሰዎችም ማኖር ጀመረ ማለት ነው ስለዚህ በዚህ መልኩ ታስቀምጣለህ መንገዶቹን ትዘረጋለህ ብዙ ሰው አንዳንድ ሰው ራእይ ያለው ግብግን የለው እንደዚህ መሆን ፈልጋለሁ ያትልቅ ነገር ከዛ በምን ቤት በኩል እንዴት ምን አርገ ምን አገናኝተ ነው ዛም ተርሰው ግብ የለው ስለዚህ ግብ ማስቀምጣለህ ማለት ነው ከዛ ደግሞ ግቦችን ካስቀምጥ ካይበቃም አሁንም ወደ ቀን ማውረድ አለብን ኦኬ ወደ ቀን አውርደህ በቀን ውስጥ የሚሰሩ መሆን አለባቸው ለምሳሌ እኔ ልንገር እኔ ቀድሜ ያልኩትን ራእይ ለማሳካት በምፈልገው መልኩ መማር አለብኝ በዲግሪ ካስፈልግ ስልጠና መውሰድ አለብኝ ማንበብ አለብኝ ያለማቋረጥ ቪዲዮዎችን መመልከት አለብኝ አይደል ከእንደገና ደግሞ ስልጠና መስጠት አለብኝ አሰልጣኝ መሆን አልፈልገው መጀመሪያ አለብኝ ወንሽ ቦታ ይርኩ ባገኘው በነፃም በምንም በተገኘው ፍይት ሰጣለ ግንኙነት ማስፋት አለብኝ አንተ ማግኘት አለብኝ ሌላ ሰው ማግኘት አለብኝ ኮሙኒኬሽን ስኪል ያስፈልገኛል ገንዘብ ደግሞ ያስፈልጋል ያን ገንዘብ ማምጣት አለባየው የዴውሮ ስልጠና ሰጥ ስታነብ ስትማር ቴሌቪዥን ኢንተርቪው ሰጥ ኮሙኒኬሽን ሰጥ ይሄ ሁሉ ላይ የተገናኘ ወደ ሰርሰል ትልቁ ለመሰረው ቦታ ያደርሳል እንዴም ብቻ በቃ አይደለም ግብ ወደ አንድ ቀን ወራለ ጧትን ስፖርት መስራት አለብኝ በአንድ ቀን ውስጥ ማንበብ አለብኝ በአንድ ቀን ውስጥ ቪዲዮ መልከት አለብኝ በአንድ ቀን ውስጥ ኮሙኒኬሽን መፍጠር አለብኝ በአንድ ቀን ውስጥ እንደዚህ ታረጋለህ ማለት ነው ወደ አንድ ቀን ካልወረደ አሁንም ተግባራዊ ሊሆን አይችልም ማለት ነው እንዴት ታረጋው ከባድ ይመስል ነገር በቀላሉ ያደረከው የተለማመድከው
ትሄዳለህ ትልቁ ቀት ደርሳለህ ማለት። ስለዚህ ያለም አቀፍ በሮናልዶና በሜሲ ደረጃ ተቀባይነት ያለው ኳስ ተጫዋች መሆን ምፈልግ ከሆነ ያን ራዕይ ካስቀመጥኩ ከዛ ግቦቹ ደግሞ ለምሳሌ ከቀበሌ ክለብ ጀምሮ መጫወት ከኢትዮጵያ ከነማ ከመናምን ጀምሮ መጫወት የእለት ደግሞ ሳወርደው በየእለቱ ለምምድ መስራት ጤናን መጠበቅ እዛ ስኬት መንገዶች ማናጀር መፈልግ ስልኮች መደወል የእለትም ላይክ በየእለቱ ራሱ ዲቫይድ መደረግ አለበት ማለት አንድ አንዴ ትልቅ ራዕይ እናስቀምጥና by default የሚመጣ ነው ይመስላል። ራይ ወረንታ ይመጣ አንተም ትሩ ነው አንተ ነው ለዛ አይ ሜጃ መስተካከል አለበት ማለት ነው። አሁን እንዳልከው ለምሳሌ አንድ ሰው አርቲስት አሁን ብዙ ሰው አርቲስት መሆን ይፈልጋል እንዴ ሚዲያ ላይ ስለሚታዩ አልበዛብህ? ሚዲያ ላይ ስለሚታዩ ምናምን ተጽዕኖ እየፈጠሩ ሰው ለአርቲስት ይሆን እንዴ ሚዲያ ላይ የሚታይ ሰው ይሆን ይወዳል ትፈልጋለህ? አሁን ዝም ብለህ አርብ ታቀምጣ ለምሳሌ እሸቱ ኮሜዲያን ስለሆነ ሰው ስለሚወደው ምናምን ምናምን የሆነ ስለተሳካለት ተኮሜዲያ ልሞክር እንዴ ማለት ነው። አዎ ምንድነው ደስ የሚለው ውስጥ ኦኬ ብታረገው ገንዘብ ሳይከፈል ልታደርገው የምትችለው ምንድን ነው? አሁን ይቅድም እንዳልኩ ህግ ተማርኩ ከዛ ጀመርኩ ነው ይው አልመጣልኝ ውስጤን ያለው ነገር ደግሞ በጋዜጠኝነት የሆነ ነገር ሰራው አሁንም ፍሎ አላደረግልኝም በደንብ ደስ የሚለኝ ነገር አለ ስልጠናው ሲጀምር እንዲህ መሰለኝ ደስ የሚለኝ አሁን ምንም ባይከፈልኝ ጫማኝ ጨርሼ ጥጌ ገጠር ለገጠር አገር ባሰልጥን ደስ ይለኛል በቃ አየሁ ከውስጤን የሚወጣው ከእሱ ጋር ተይዞ ባነብ አይደክመኝ መሰለችኝ አሁን ደረሰው ትንሽ ጊዜ አንቡ ይደኩ እኔ ባነብ አይደክመኝም ቪዲዮ ባይደክመኝ ለሰዎች ባካፍል አይደክመኝ አየዋር መጣል ማለት ነው ነገር አለ ማለት ነው። አንተ ጋር ያው ነገር በዚህ ዙሪያ ነው ያለው አለ እንደዚህ የምትወደው ነገር ስትሰራ ለሰው የምታካፍለው ነገር በቀላሉ ነው የምታካፍለው አይከብድም ዴፊኒትሊ እንደዛ መፈልጋለህ በምንድን ነው ወደፊት ማሳካት ያለብህ ቤት ወቆ እንደ ሰው ሀብታም ሆነ ቤት ባየነው ደግሞ ምንወሰወስ አለን ታካለ ለምሳሌ ቆንጆ ስፖርተኛ ስናይ አሁን ስፖርት ዜና አለ ሜሲ በቃ ይባክኝ ኳስ ለኒ ዲሩ ማጂ ትቀበለ ኳስ ነው እናንተ ተቀጥሎ ዜና አለ ቢዩንሴ ትልቅ ኮንሰርት 3 ሚሊዮን ሰው ያያ እኔ እንደውም ድምጼ ነው ሙሉ ግን ድምጼ እኮ ማዘር ያኔ ትለይ ነበር ምናምን ብለ ቀጥሎ አክተር ታያለ የሆነ ግሩም ይልማ ሳይልኛ እኔ እንደውም ግን ፊልም ነው ሁኔታ አፍንታይ በቃ ብለን ባየነው ሁሉ ምን ወሰወሰ ሯጫው ሯጭ ሸነፈ ሯጭም ደግሞ ያሸነፈ በመግስቱ ብዙ ሰው ያደረጥ ግን አሁን ስታነሳው ተዚያ ላይ ነገር ምንድነው አንዴ ምን አነበብኩ ፓሽን ማለት አለ ፓሽን ይሄ ሰው ብዙ ሰው ታለንቴ ምንድነው ብሎ ለማወቅ ይቸገራል ምንድነው አሉ ፓሽን ማለት ይሄ በጥልቅ ፍቅር የምንወደው ነገር ማለት ገንዘብ ሳይከፈለንም ስናረገው ደስ የሚል ነገር ማለት ነው አሉ። ሶ ወደ ህይወታችን ስመነዘረው ነው ምንድነው ለምሳሌ አንዳንድ ሰው አይተከው ነው ቤት ውስጥ ቤት ማስተካከል የሚወድ ሰው አለ ዲኮር በቃ በአል ሲደርስ እጥባቁ ቤቱ ሶፋውን በዚህ ወቁ ቀይሮ መጋረጃውን በዛ ጋርኩ ቀለሙን የሆነ እንትን ይሄ ሰውዬ ምናልባት የኢንተሪየር ዲዛይን እንትን አለው ማለት ነው ፓሽን አለው ማለት ነው አያቆምኩ አይከፈለው። አንዳንዱ ደግሞ ምግብ በጣም ጎበዝ አለ ኩኪንግ ያበደ በቃ ሽሮና ምንም ሳይኖር በቀላሉ የሚመጣ ቀምሞ የሆነ ነገር አሁን የሰውዬ እንግዲህ ፓሽኑ ወይ ሼፍነት ሊሆን ይችላል ሳይከፈለው ነው እንግዲህ እንደዚህ የሚፈጋው። አንዳንዱ በጣም ያነባል አንዳንዱ ኳስ ዝም ብሎ ይጫወታል ሳይከፈለው ሶም እስቲ ምንድነው ደስ የሚለኝ ዝም ይሳረገው ለሌላ ሰው ሸክም የሆነ እኔ ግን ሳረገው ደስ የሚለኝ በነፃ እሱ ሊሆን ይችላል ታለንታችንና እሱን ለመጠቆም ነው በዚህ አጋጣሚ። አዎ አሁን ከዚህ ጋር ተይዞ ምን አለ መሰለህ አሁን ምንድነው ቪዥን ጥቅሙ አንዳንድ ሰዎች አሁን በደንብ ረዳ ቪዥን ባይኖርስ ምለብት ነው ምንድነው አሁን ብዙ እንደዚህ የሚጠይቁት በቃ እኔ ራዕይ ባይኖርኝ ምንድነው በቃ ቢኖር ነው አዎ አሁን ለምንድነው ቪዥን ትመኛለህ አትመኝም ነው የሰው ልጅ ምኞት ተፈጥሯዊ ነው ትመኛለህ እኮ ማንኛውም ሰው ሱስ ውስጥ ያለ ተስፋ የቆረጠ ገንዘብ የሌለው ይላል አውቶፋክ ምናምን ይላል ይፈልጋል ውስጥ ተፈጥሯዊ ነው ሰው ተፈጥሮ ነው መለወጥ ይፈልጋል በለጸጋሙን ትፈልጋል ማወቅ ትፈልጋል ሰዎች እንዲወዱ እንዲያፈቅሩ እንዲያመሰግኑ ትፈልጋል ለዚህ ተፈጥሯዊ ምኞቶች ናቸው ውስጥ አክልክልና ምኞት አሉ የሸወድክ ወይ ደግሞ ጀስቲፊኬሽን እየፈለክለት ነው እኔ ሰው ወደደኝ አልወደደኝ ምትል ውሸት ነው ውሸት አራ በኋላ ገብተ ትጸጸታለህ ትጸጸት እንኳን ሰብኮንሺየስሊ ተጽዕኖ ያደርግባል ማይንድ አለ ሰዎች መሸሽት ይጀምራል አየህ የሆነ ሰው አይወደኝም ብለህ ታደርጋለህ ከዛ ከሰው መሸሽት ይጀምራል ስለዚህ ምንድነው አንደኛ ነገር ውስጥህ ያለ የተፈጥሮ ፍላጎት ነው አንድ ሁለተኛ እኛን ከሌሎች ፍጥረታት የሚለየን የማለም ችሎታችን አሁን ለምሳሌ ነገር አንበሳን ተመልከት ከተፈጠረ እስካሁን ድረስ ያሮጠ የሚያድር ኦኬ ቀስታር ሰራ ግምዳል ሰራ አንድም ነገር ይሰራው ይል ኦኬ አይገርም ተመልከት ከዘመን ጀምሮ ከሰው ልጅ ተፈጥሮ ጀምሮ አንበሳ አለ ንብረት ማለት እንደዛችሁ ነው የሚያድሙት ኦኬ ምንም አልተለወጡም ሰውን ደግሞ አስቡ የመጣውና ሰው ራሱን የመጣው እንደዚህ የት እንደደረሰ ተመልከታው ከድንገት ዳቦ ዘመን ተነስተ ከዋሻ ተነስተ በስማ በለው ከመጮህ ተነስተ አሁን በቴክኖሎጂ በተለያየ ነገር ደረሰበት ተመልከታ ግን አሁን የሚሄድበትን አስቡ ሚዳቆ በጣም የሚያዘናኝ ምሳሌ ነው ወደ ወንዝ ስትሄድ ነብር ይበላታል ነገም በዛው መንገድ ነው መጣው ተቀየረ መንገድ
አፍቀይር አይ ቪዥዋላይዝ ያርጉ ምንድን ነው ትረሷለች እኮ እሱ ሰው ሚዲያቆ ሚሞሪዋ ዋንጂቪ ነው እንት ዋሜጋባይት ነው ማለት ነው ትሪዲ አንደርሰን ምን አርገው ሰዎች ነን ትላንት ዛሬና ነገ አንደርሰን ምን አርገው እንደሆነ እነሱ ትላንት ይላቸውም ነገም ይላቸው ዛሬ ነው ኦኬ ዛሬ ሆመ ተጣፈለኝ በዛው መንገድ ይላልች ግማሽ ይበላል ነገም እንደዛ ይቀጥላል ማለት ነው ሰው ስትሆን ሰው የሚያርግ ሰባዊ ሰው የሚያርግ ይሄን 3 ዳይሜንሽን ትላንት ዛሬና ነገን ማለት ነው ራእይ አልፈልግም ማለት ነገ አልፈልገውም ማለት ነው ኦኬ ታዲያ ወደ ኋላ ምር ነው ይታሰር አዩ ወደፊት ይሄድክ ራይን አልፈልገውም ያሰብኩኮ ታስባለህ ነገ ምንድነው ሞር ቤት ይኖርኛል መኪና ይኖርኛል እንደው ቤት ሰግ ይኖርኛል ትምህርት ታስባለህ ተፈጥሮው ነው እንዴ ነገን አላስብም ማለት አትችል ስንደርስ ወንዙን ስንደርስ እንሻገረው አይደል የሚል አባባል አለ በምን ተሻገረው ማለት እንዴት ተሻገረው ለምሳሌ አሁን አንዲት አረብ ሀገር ያለች እህቴ ባክን ኢትዮጵያስ መጨነቅ አልፈልግም ኢትዮጵያስ ይሄድ በቃ አዘው አዘው ላይፍ እንደሚያረጋኝ ሆናለሁ ትላለች እንዴ ጥሩ ነው ለምሳሌ አነሳለሁ እኮ በጣም ከሚያስጨንቀኝ ነገር አረብ ሀገር ሌላም ሀገር ያሉ ሰዎች አዎ ውጭ ስደት ላይ ያሉ ሰዎች ሰው ሀገር ሲሰቃዩ ሲለፉ ሲደክሙ ኑሩ እጭን ባለማወቃቸው እኔ ማወራት አዎ ለምሳሌ አንድ ሴት አረብ 5 አመት 5 አመት አረብ ሀገር ሰራብላ ስትል እሺ ራይዋ 5 አመት አጥራቀኝ የመጥቼ ኢትዮጵያ ውስጥ ብራንድ ሆነ ሆቴል ከፍታለሁ ኦኬ ራስ አስቀምጣለች ግብት አስቀምጣለች ገንዘብ አታባክን ወርቅ አይምራት ጌጣጌጥ አይምራት ምትለብሶን ትለብሳ ብር ትቆጥባለች እሺ እዚህ ካሉ ወድንቹ ጋር ኮንታክት አርጋ ስለ ሆቴል ስራ ታጠናለች ትዘጋጃለች ወቴል ስራ ልትማር ትችላለች አየው ዲቀላ እንደሚሆን ትክክል ስትመጣ ምን እንደምታረጋላት ኮንፊደንት ነግድ ይሁን ትክክል ተመልሽ ይመጣሉ አያስጨንቀትም አየ ብዙዎቹ ከመጡ በኋላ ነው የሚያስቡት አብርኔ ምን ላርክ ከዛ ምን ይሆን መሰለ እያሰቡ ግጃቸው ላይ ብሩ ያልቃል ብሩ እንደሚያረጉት አያውቁም ዝም ብሎ ይልካሉ ቤት ስራ ይላሉ ወይ ይደረግ ወይ ይልካሉ ብሩ ይጠፋል ማለት ላይ ይባክናል እየደወለ የሚያለቅሳል እንደዚህ ወይ ይላል ለዚህ ወኩል ይዱ ይሚላል ብዙ አለ ይዘምብር የሚያለው ራይካላት ስመጣ ሆም ፓኬጅ ነው መሰራው ኦኬ በቃ ማጓጓዝ ነው መሰራው ብለህ ለምሳሌ ይሁን ይችላል እሺ ይሄንን ሳሙና ማቀነባበር ነው መሰራው ብላ ቪዥን ታስቀምጣለች ግቦቿን ታስቀምጣለች ግዝብ ተጠራቅማለች ያን ቴክኖሎጂ ዘገር ትማራለች የምትፈልገው ስራ ያለውን ቴክኖሎጂ ምን አለ ምን ቀላል ከዛ ገም ይያዝ ነገር እሱም ታረጋጅ አምስት አመት አለቀ ስመጣ ምንድነው ገና ትመጣለች ብር አለ ዘመድ አዝማድ ይመጣል ግብዣ አለ ይከፈላል ይከፈላል አው ብሩ አጥ ገና አልተወሰነ ምን እንደሚደረግ ብሩ እቺህ ተመለሰረም ሆነ አርባገት ይላል አዩ እኔ ስለዚህ ከዛ ይልቅ አሁን ምንድነውኛ ፕላን ያረኩ ያለው ተሸቱ እንደነሳሊ ነው እነዚህ ሰዎች ኮንሰልት የባረኮች የማረክ ፕላን እየዘናለው አትሊስት ቪዥን እንዲኖራቸው ፕላን እንዲኖራቸው ኢቭን ጥናት ምፈዱ ሆነ እዚህ ሀገር ጥናት ይደረግላቸው ኦኬ ይሁን ቢዝነስ የመሰማረክ ምን ይፈልጋል ቢዝነሱ ምን ይደረግላቸው ይሄ ቢዝነስ ይሄን ያል ይፈጃል ይሄ እንደዚህ ይሰራ እዚህ አካባቢ ይሰራ ጥሩ አይ ትክክል እዚህ ወንድሞቹ ይረዳህ ማለት ለምሳሌ እዚህ ሀገር ወንድም ይኖራታል የሚያስቸግራት ስለማታ ከሱ ጋር ቢዝነስ መስራት የምትፈልገው እንደሚያስቸግራት ታውቃለች ከዛ ጎን ለጎን እስኪ ወንድሜን አሰልጥኑ ሊል ትችላለች ኦኬ አየው እስኪ እህቴን አሰልጥኑ ስለማታ ከነሱ ጋር ነው ስልክ በ0983 83 1919 0901 17 17 17 ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንጻ አምስተኛ ፎቅ ላይ ብቅ ይበሉ ቶፖሃ ስፔሻሊ አሁን ዩሮፒያን ዩኒየን ምናምን ማይግሬሽን ላይ ይሰራሉ ታውቃለህ በጣም እና እንደው እነሱ ፈንድ አርገውት በነፃ እንኳን ቢሆን በንጫልኩ ነው ታቃለ እንደዚህ አይነት ኤንጂኦዎች እናንተን ፈንድ አርጋዋችሁ 100 ሰው አሰልጥኑልን 200 አሰልጥኑልን ይያሉ እናንተ እድሉ በነጻ ቢሆን አሁን አረብ ሀገር ላይ ነው ገባ በብርም ሲሆን አንዳንዴ እነሱ ወደዋላ ይላሉ አዎ ወደዋላ ሊሉ ይችላሉ ወይ ደግሞ እንደናንተ አይነት በብር ብዙ ይከፍትና ብዙ ሰው ከዛ ቢዝነስ ሊሆን ይችላል ይሄ ነገር ራሱ ግን እኔ አሁን አይ ውድ አድቫይዝ ዩ ቱ ፑሽ ኢት ቱ ዘ ኤንጂኦስ አሁን ዩሮፒያን ዩኒየን ስደተኞች ላይ በጣም ነው የሚሰሩት ብዙ ፈንድ ያወጣሉ ግን እንዲህ አይነት ነገር ላይ የሚሰሩ አልመሰለኝም ስለዚህ ብታወሯቸው ከዛ እነሱ ፈንድ አድርገዋችሁ በነፃ ሆነ የስልጠና ቢሰጥ አረብ ሀገር ላሉ ቶች ውጭ ሀገር ላሉ ኢትዮጵያውያን እጅግ በጣም ቫልዩ ይኖረዋል ብዬ አስባለሁ እውነት ነው በቃ አሁን እኛ ፕላን አድርገናል ግን በየት በኩል የሚሆን ቢሆን እያሰብንበት ነው ብትሰራ ጥሩ ነው በነፃ በጣም እውነቴን እኮ ነው ብትሰራና የሰዎች ህይወት ቢለወጥ አንድ ነገር እኮ ነው ለምሳሌ እኔ ህልም ምንድን ነው ሀገሬን በምችለው እጅ የሚደርሰውን ያ እግሪም ይራመደውን ያህል ድምፄ የሚቆጣውን ያህል ጽሁፍ የሚደርስበት ያህል ሰዎች እንዲለወጡ መስራት ህልሜ ነው ማንም አያቆመኝም ይክፍልም ባይከፍልም ልክ ነህ ደግሞ መኖር አለብህ ግድ ነው ትንሽ እሷን ታስባለህ ከዛ ውጭ ግን ይሄ ትልቅ ሀሳብ ብዙ ሲባክኑ አይቻልም ብዙዎች ሰርተው ያመጣሉ ወርቅ ገዝተው ያመጣሉ የሆነ ህይወት አይሆናቸው እነሱ እዛ ይኖራሉ እዚያ ጋር ያለው ኢኮኖሚ ተቀይረዋል አሰራሩ ተቀይረዋል እስከሚላመዱ ገንዘቡ ያልቅ ከእንደ ጋር ደግሞ አረብ ሀገር ተመልሶ ተመልሶ ይሄ ብቻ አይደለም ዩሮፕም ያለው አሜሪካም ያለው ረጅም አመት ኖሯል
የዚህ ነገር ታሪክ ያቆም ይመጣና ምን እስራኤል አለ እዛ ያቆዋል ታሪኩን እዚህ ምሳራ ይመስል ልክ ነው እንደዚህ ባረገው ሲል እንዴ ማቸው ስትሰቁ ብሩን ከሰው ከሰው ይማቀው ዘመዴ ኮንትራክተር ሆነ ልጉ ነው መጥቶ አሜሪካ አትቃስጭሩ ግሪድራስጭሩ መጣ እሺ ከዛ ያው ከአሜሪካ ሲመጣ ህዝብ ያጨበጭባል ይቀበላል ይደግሳል አለው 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 ፌል አደረገ ከዚህ ሁሉ ምን አረጋለን ትልቁ ጉልበት ቪዥን እንዲቀርጹ ማድረግ ለምሳሌ ላልካቸው 40 ጋር ያሉ ሰዎች ምን አለ ኮንሰልት ብናረግ ቪዥንሽ ይሄንሽ ይሄን ታርጋለሽ ግብሽ ይሄን ብታረጊ ከዛ በየቀኑን ብታረጊ ብለ እሱም ማማከር አንድ ምሰራው ነገር ነው ሁለተኛው ቀድም ያወራው ሰው የቪዥን አልፈልግም ካለ አንዱ ተፈጥሯዊ ባህሪው ነው ነገን ስለሚማኝ ቪዥን ይወሩ ይገባል እሺ ሁለተኛ ህይወትን ቀላል የሚያደርግል ራይ ነው ሰዎች አሁን ከባድ መሳቸው ራይ ቢሉ እና ማለት ምንም እኮ አይወጣም ለምሳሌ እኔ ህልሜ እዛ ነው ብያለሁ መድረሻ ነው ገንዘብ ባይ እዛች ላይ ይመጣል ኦኬ ሰው ሳይ እዛች ላይ ማስቀብ ኦኬ ምንም ባይ እዛ ላይ ማለት ቀላል ላይ ማለት ነው አዎ አንድ ሰው በትንድድሩ ነገር ይሞክርና ይተብሎ አይተዋል ደሞ ተንድድሩ ይሞል ይሞክራል አዎ ደሞ ይኛው ተንድድሩ ይሞክራል አዎ ስለዚህ በተለከው የትም አይደለም ሰው ኦኬ የተንድድሩ ኦኬ 100 100 ሜትር አዎ 100 100 ሜትር 100 ሜትር ማለት በአንድ በኩል ግን በቴል ቻሌንጁን እየቀም ይዚ ሆነ ቀላል ነው ላይ ቋርጥ ጨዋታ ተዝብ ላይ እንትን ፊልም ላይ ምንድነው ይፈልጋሉ የሰይፉ ፊልም ላይ አዎ ደረጃ አይደል ሰውየው ከዚህ ከአስራ ደረጀ ዘበኛው ነው የፎቅ ማጥበቃ እና ከአስራ አንደኛ ፎቅ ላይ ወደቀ እኮ የሰውዬ አለ እና ተረፈ ሲሉት አዎ ጦሱ ለኔ ተረፈ አለ እና እንዴት ነው ሆስፒታል ገብቶ እሱን ጥየቃ የተመላለስኩበትን ቤተክርስቲያን መመላለስ ኖሮ ይሄኔ ገነት ገብቼ ነበር አለ እና እሱን ጥየቃ የተመላለስኩት መንገድ ቀጥታ ቢሆን ሱዳን ደርስ ነበር አለ በጣም ትክ እንደዛ አሁን ይሄ 100 100 ሜትር ምን መላለሰው ቀጥታ ወደ ራዩ ቢዘረጋ በጣም ብዙ ርቀት ያስኬድ ነበር ማለት ነው right አንዱሱ በቀላሉ ያለው ሪሶርስ ማኔጅ ታደርጋለህ አሁን እጥረት እኮ አለ ጊዜ እጥረት አለ የገንዘብ እጥረት አለ የኮሙኒኬሽን እጥረት አለ እጥረት ባለበት ዓለም ላይ ለአንድ ጉዳይ ነዘር እጥረት ይብታርጋችሁ ወይ ገንዘብ ስታገኝ ለአንድ ጉዳይ ለማሳካት ግን ሰዎችን ተገኝቶ ሰዎች የሚያመክሩ በአንድ ጉዳይ ላይ ሆነ ትኩረት በአንድ ጉዳይ ላይ ሆነ በአንድ ጉዳይ ላይ ማሳካት ቀላል ነው አየው ቀላል ያደርግላል ኢዚ ይሆናል ሰዎች ይከብዳል ይመስላችሁ ያን ለምን እንደሚከብዳችሁ ትንሽ አሻግሮ ማስቀመጣችሁ ይከብዳችሁ ሁለት ሶስተኛ ውስጥ ያለውን ፖቴንሻል የምታወጣው እንደዛ ሲሆን ይሁን እኔ ጋር ሁን እሸቱ ጋር ተፈጥሮ ያስቀመጠው ፖቴንሻል አለ ለምሳሌ እናንተ በመልክ ስንለያይ ውጪ ብቻ አይደለም እንደው ውጪ ብቻ አይደለም ዲዛይን የሚለያየው ልክ መልካችን እንደሚለያየው ውስጣችንም ይለያያል ምን ይችላል ምን እናረጋው ምን እናወጣው ምን እናገርበት መንገድ ምናም ይለያያል እኔ ውስጥ የተቀመጠልህ ፖቴንሻል አለ እኔ ዝም ብዬ እሸቱን እየተከተልኩ ከነው በምን አውጣው አገኝ ፖይንቱ እኔ አንተን ተከትዬ ዝም ብዬ ካንተ ጋር የማረከው ነው እሸቱን ማመን ካሆነ አላወጣውም ያ ፖቴንሻል እሸቱ ያረገውን ያረኩ ነው የሚለው ሌላ ፖቴንሻል ማውጣት ያስፈልጋል በራስ መንገድ ግን አሁን ለምሳሌ እሸቱ ስታንድ አፕ ኮሜዲ በኢትዮጵያ ደረጃ በዛ ደረጃ አልተገለጸም ብዙ ኮሜዲያኖች አሉ ተባብረው አንድ ነገር ይሰራሉ በዚህ ደረጃ ግን ቅርጽ ይዞ ራሱን ይችላል ቆም ስታንድ አፕ ኮሜዲ ኦኬ በኔ እይታ ኦኬ እሸቱ ግን ስታንድ አፕ ኮሜዲ ይሰራል ብሎ ቢዩስ ያስቀምጥና ያን ነገር ሲሰራ ስታንድ አፕ ኮሜዲን ቅርጽ ማየት ጀመረ በኢትዮጵያ ደረጃ ቀጥሎ የሚመጣው ወጣትና ህፃን የሚያዩ ነገር አለ አየ ቢያንስ በር ከፍተለታል ማለት ነው ግን ደግሞ እሸቱ ብቻ የሚያደርገውን ከተላለው ካለ ያኛው ሰውዬ እንዳንተ ፖቴንሻል ያው አዲስ ነገር ይዞ አይመጣ እኔ ምንም አላስፈልግም ማለት ነው ለምን አስፈልግኩ እኔ ለምን ዝም ብለህ በቃ አንተን ምታረጋው ማረከው አንተ ተፈቀደው አረ ምን ያረጋልኝ ምን አንተ አለ አንተም ደግሞ ሆነ የሆነ ስፔሻል ነገር ውስጥ አለ እሱን ታወጣል እምታወጣው ወቼ ነው የራስ መንገስ ቪዥን ስታስቀምጥ ነው እሷን ካላሳካ ሞት ነው የሞት ሽረት ግን እሷን ለማሳካት ስትሄድ ነው ፖቴንሻል ውስጥ ያለው ነገር የሚወጣው እኔ ውስጥ ያለውን ነገር የምታገኝ እኔ የሆነ ቦታ ጋዜጠኛ ሆኜ ብቀር ኖሮ በቃ አታገኘው ምን የማወጣው ለመሞክረውን ነገር ሰዎችን ህይወት ለማድረግ አላወጣውም ውስጥ ያለውን ፖቴንሻል ማለት ነው ሰዎች ፖቴንሻል አላቸው የሚወጣው ግን በዚህ መንገድ ቪዥን አስቀምጠ ግብ አስቀምጠ አይሆንም ሲሉ ይሆናል ስትል መሰናክል ሲመጣ ስታል በዚህ መልኩ ስትሄድ ውስጥ የተቀበረ ያንተነት መገለጫው ነው ነገር ታውጣለ ማለት በጣም ጥሩ አሁን ዲቴል ወደ ሆነ ጥያቄ ነው ምገበው ይሄ ጥያቄ ምናልባት የብዙዎች ሊሆን ይችላል እድሜ ልክ አትችልም እየተባለ የተነገረው ያደገ ወይም ያደገች ልጅ እንዴት ነው አሁን ከመሬት ተነስተው መለወጥ የሚቻለው ምክንያቱም እናንተ ሁሌ መለወጥ ትችላላችሁ የምትሉት የሰብና ግንባታ መምሮች በጣም እንደናንተ ቢሆን ዓለም በቃ ሌላ እኔ ስድስት ዓለም ይኖረን ነበር እስካሁን ትችላለህ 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 ትላላችሁ እድሜ ልክ አትችልም እየተባለ ያደገ ልጅ እድሜ ልክ አትችም የተባለች ልጅ እንዴት ነው ከመሬት ተነስተ መለወጥ የምትችለው ይሄ ነው ትልቁ ፖይንት እሱ ነው እንግዲህ በሰዎችን በመለወጥ ሂደት ውስጥ የመጀመሪያው ነገር ውስጥ ያለውን አትችልም የሚለውን ነገር ማንቃት ነው መጀመሪያ ማንቃት ነው ሰውየው በተግባር በህይወት መለወጥ
መጨረሻ ላይ የሚመጣ ሂደት ነው። መጀመሪያ ሰውየው ማነቃቃትና ውስጥ አትችልም አትችልም የሚለውን ነገር በምሳሌና በተግባር እንደሚቻል ማሳያት ነው። ፕሮግራም አለ የኮምፒውተር ፕሮግራም። አዎ። የሆነ ሰው ፕሮግራም ይመጣና ይጭንልህ። እሺ። ኦፊስ ይጭንልህ ወይ ወርድ ይጭንልህ። ወርድ ከተጫነ በኋላ ወርድ ብቻ ነው የሚሰራው። እሺ። አፕዴት ካላደረከው ወይ ካልቀየርከው። የሰው ልጅም ፕሮግራም እየሆነ ነው የሚያድገው። ማለት ከልጅነት ጀምሮ አትችልም አትችልም አይሆንልህም አይሳካም። ለምሳሌ ህፃኑነት እንደሳን እንደዛ ልጅ ሁሉ የሚችል የለም። እኔ ልጅ ነኝ ሁሉም ይችላል። እኔ ካልከለከልኩ ሁሉንም ነገር ነው የምትሞክረው። እንደዛ ነበር ስናድግ የነበረው። ህፃኑነት ጉድጓድ ቢኖር ዝም ብሎ እንደሚዘሉት ነው የሚሄዱት። ካላስቆምካቸው ሽጉጥ የሆነ ነገር እንሰራለን ብሎ ትዝለውን ሽጉጥ ሰርተህ ተኩሳለህ። የሆነ ነገር ታደርጋለህ ሁሉም እንደምትችል ነው ይጀመርልሃል። ከዛ ከፍ ስትል ኩርኩም ይጀምራል። የሆነች ነገር ብርጭቆ ትሰብራለህ፣ ጦርነት ያቺ ብርጭቆ መጣ ተሰብራ፣ አንተ ደደብ አንተ ምናምን ኩርኩ ይመጣል። እንዴት ተሰብራለህ? ጧ የሆነሽ ነገር ለው ነገር ትስላለህ። እንዴት ምናምን የሆነ ነገር ሰርተህ ታመጣለህ፣ አይሆንም ትባላለህ፣ አይሳካልህ ትባላለህ። ምናምን የሆነ ሌላ ሰው እንደሚሳካ እያሰብክ ነው የምታድገው። ፕሮግራም ነው። እዚህ ጋር አንድ ምሳሌ ላንሳለህ፣ በደንብ እንዲያያዝ ነው ሰዎች እንዲያወጡ። አንድ ፈረንሳያዊ ጓደኛዬ ነገር እንድሬዳው ያለና፣ አንድ ፈረንሳዊ ጅቡቲ ፈረንሳዮች አሉ። ኢትዮጵያዊቷ ጅቡቲ ለስራ ትሄዳለች። ፈረንሳይ ወታደር ደግሞ ጅቡቲ አለ። ያው የእህልዋ ነገር ይገናኛሉ እና ይጋባሉ። ስታረግዝ ልትወልድ ድሬዳዋ ቤተሰቦቿ ጋር ትመጣለች። ከዛ ያው ልጁ ይወለዳል፣ ድክ ድክ ማለት ይጀምራል። ሰውየው ሲመጣ ድሬዳዋ ደግሞ ማህበራዊ ህይወት አለ አይደለም? ውጭ ቡና ይፈላል ምናምን፣ ፈረንሳዊ ውጭ ቁጭ ብሏል ምናምን፣ ልጁ ድክ ድክ ይላል፣ ቡና ይፈላል። ልጁ ድክ ድክ እያለ ሲጫወት እንቅፋት ይመጣል። እንቅፋት ሲመጣው እናቶች ምናምን ተንደርድሬ ነው ብድግ አድርገው ተውተው በል ምታለት ምናምን ብለው ድንጋዩን ይመቱለታል። ሰውዬው ያለ በእኛ ሀገር እንደምታውቀው ካልቻለ ልጁን ለማባበል ዝም አትልም። ምንድን ነው ልጠይቃት አለች። ያው እኛ ሀገር በእኛ ባህል ልጁ ልደስ እንዲለው እንደዚህ እናደርጋለን ትለዋለች። ጥሩ ነው ሀሳባችሁ፣ ግን ምን እያስተማራችሁት እንደሆነ አውቃችኋሉ ይላል። ምን ሆነ ደግሞ አንተ ደግሞ የኛም ባህል ምናምን ትለዋለች። የኛም ባህል ለማኮነን ነው እንጂ ምን ጥሩ ነው ይሄ ልጅ። እስኪ አስቢው፣ ድንጋዩ ወደ ልጁ አልመጣም። ልጁ ተንደርዶ ሄዶ እየተጋጨ በልጁ ጥፋት ያኛውን እየመታችሁለት ነው። ተንደርድሮ በር ይጋጫል፣ በር ትመታለታለህ። ተንደርድሮ ከረከቦት ጋር ይጋጫል፣ ረከቦት ትመታለህ። ልጁ ምን እያስተማርከው ነው? በራሱ ጥፋት ሌላ ሰው እንዲመታለት ሜንታሊቲውን አየህ። በራሱ ጥፋት ሌላ ነገር እንዲመታለት ይፈልገው። አባቢ እንትና እኮ እንደዚህ ያደርግ ይላል። ራሱ እኮ ያጠፋው ሄደ ትመታለታለህ። ልጁ ምን ይሆናል? ይቅርታ የማይጠይቅ ሰው ነው የሚሆኑ ሲያል ይኸው እንዴት ዲቨሎፕ እንደሚያደርግ ራሱ አጥፍቶ ሰው ይቅርታ እንዲጠይቀው ነው ይፈልገው። ይቅርታ በቃ አይልም። ሲመታለት ነው ያደገው በራሱ ጥፋት። ልጆች ደግሞ ማንነታቸው የሚሰራው በትንሽ እስከ አምስት ዓመታቸው ምናምን እስከ ሁለት ዓመት ባለው ግድሜ ላይ የሆነ ነገር እየያዙ ነው የሚሉት። ስለዚህ የልጅ ይህን እያሳደገ ሄዳል። አንድ በል ሁለተኛ፣ ይሄው ሰው እየቁጭ ብሎ ምግብ ይበላል። ምግብ ሲበላ እኛ ጋር የሚደረገ ልጅ አልበላም ካለ ምንድን ነው የሚደረገው? ልጅ አልበላም ማሙሽ ና ብላ ይባል ነው ይላል። ና ብላበት ከሌ ና ለሱ ይባላል። ምንድን ነው ይላታል። ያው ልጁ እንዲበላ እምቢ ስለሚል ምናምን ጉደኛ ሰውየው ራሱ ጥሩ ነው ሀሳቡ፣ ግን ምንድን ነው ልጁ የሚማረው ይላታል። ልጁ እኮ እየበላላችሁ ያለው ስለፈለገ ሳይሆን ምቀኝነት ነው፣ ሌላ ሰው እንዳይበላ ነው። አዮ ሌላ ሰው ይሄን የሰማው ቀን ወይ ተበልተናል አልኩ። ፈልጎ አይደለም ርቦት አሰኝቶ ሳይሆን የሚበላው ሸዋን ግዛው እንዳይበላበት ሲል ነው የሚበላው። ስለዚህ አልፈልግም ብሎ ሄደው ልጅ እና ሸዋን ግዛው ብላበት ስትልበት ሮጦ ይመጣል። ከሸዋን ግዛው ጋር ልጁ ጦርነት ይጀምር። አዮ ሌላ ሰው ባይፈልገውም ሌላ ሰው እንዳይበላ ይፈልጋል ማለት። አሁን ጀለስ ታድግና ጫማ ስጥ ትባል አሰጥ ለመቄዶኒያ አሮግ የጫማ ስጥ ትባል። አይ እንትን ወንድሜ ይለብሰዋል ያድጋል ትላለህ። ገና ሁለት ዓመቱ እኮ ግን ሸሚዝ አለ ምናምን ስጥ ትባል አለች። ያቺ መሰብሰብ አትፈልጋትም። የመሰብሰብ አለች አይደል? አሁን እንትኑ ፈልገዋል እኮ እሱን ኮት ቆይ አረገዋል ምናምን ትላለህ። ሳይሆን አላረገውም አለች ሜንታሊቲ። እነዚህ ነገሮች አሉ። ልጨምርልህ ሰው የምናደርገ መሰለህ፣ በጣም ቆንጆ ምሳሌ። ሳይክል ይገዛና ለልጁ ያመጣል። ልጁ ውጭ ሳይክል ሲነዳ ከጎረቤት ልጅ ይጣላና ያለቅሳል። ቅቡጥ ይላል ሰፈር እንዲህ ምን ሆኖ ምናምን ይላል። እሱ ሮጦ ሲወጣ ይህ ሳይክል ነዳ ያኛው ያለቅሳል። ምንድን ነው ሲል ለካ ሳይክል አስነዳኝ ሲለው አላስነዳም ይለዋል። የዛችኛዋ እናት ትወጣና የልጁ እናት ሂድ እንግዲህ አባት ይግዛል ምናምን ብላ ጠዋት አደረገውና አባትየው ላይ ያላካሷም ትመታውና ታስቀረዋለች። ልጁ ያለቅሳል። ሰውዬው ይወጣና ይሰማል። ለምን ደው በጋራ የማይጠቀሙት ለምን ደ ጋዎጅ የሚመታው ይላል። ሳይክሉ ብድግ አድርጎ ጣራ ላይ ይሰቅልና ይሆኑታል። ተነጋግራችሁ እንዴት እንደምትጠቀሙት ማን መጀመሪያ እንደሚሄዳ ማን ቀጥሎ እንደሚሄዳ ካልነገራችሁ ሳይክሉ የማን ነው ብሎ ይሰቅሏል። አሁን ልጆች ምርጫ አላችሁ? የላችሁ ምርጫ የላችሁ። ማማት ብቻ መጨረሻ ተለቃቅሰው ይት ይት ምናምን ተብሎ ተቃቅፎ መጨረሻ ላይ ይመጣሉ። ምን በቃ እኔ መጀመሪያ እሄዳለሁ እሱ ቀጥሎ ይሄዳል። አዮ ተስማምቶ መጀመሪያ ንብረት የማን ነው የልጁ እኮ ነው። አሁን ያለህን ነገር አካፍለ መኖር ትለምዳለህ። ወደ ሳይሆን በግድ እንደዛ ሲሆን አሁን
ቪትስ ተገዛና ሚኒባስ ተገዛለ ሰው ሊፍት አሰጥ ሊፍት አሰጥ በቃ አንተ ብቻ ነው አልተማርከ ከሰው ጋር ሸራርጉ ነው አልተማርከ ስማችን እንደ ስራችን ከፍ ያለ ነው የዘመኑን የረቀቀ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር ግማሽ ሊትር 1 2 እና 20 ሊትር ምርቶችን በቶፕ 1 ቶፕ 2 ቶፕ 3 እና ተጨማሪ ፋብሪካዎችን በማምረት በስፋት መተናል ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126000 በላይ የውሃ ፕላስቲኮችን እናመርታለን ወደ ሳውዲ አረቢያም ኤክስፖርት ጀምረናል ለጥሬ እቃ ግብአት የሚያስፈልጉትን ፕሪፎም እና ካፕ ማሽን ሌብሊንግ ማሽን ሽሪንክ ራፕ ማሽን ፕላስቲክ ቦትል ክራሽ ማሽን ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅ ቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን በመላው ሀገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው ስልክ በ0983 83 1919 0901 17 17 17 ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንጻ አምስተኛ ፎቅ ላይ ብቅ ይበሉ ቶፕን ማስመሰል እንጂ መሆን አይቻልም አገር በትምህርት ጥራት መሰረትነት ትገነባለች ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት አንድ በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል አስታውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑን ያረጋግጡ የአክሲዮን ሽያጩ የሚቆየው እስከ ዳር 30 2013 ድረስ ብቻ ነው አትራሻ 4 ኪሎ ኤልሲ ህንጻ 3ኛ ፎቅ ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ ባህር ዳር ጨልፊት ህንጻ ላይ ያገኙናል ስኪል ማርት የትምህርት ልማት አክሲዮን ማህበር